በሰላም ከላይብረሪ ወደ ቤት ስትል አፈጥ ፍጣት ይሁን አሁን በሞትና በሞት መካከል ሰላም ጤና ይስጥልኝ ውድ የጉራማይል ሚዲያ ቤተሰቦች በያላችሁበት ሁሉ ሰላማችሁ ይብዛ እያልን ለዛሬ ብትሰሟቸው የተገቡናቸው ናቸው ያልናቸውን መሰናዳዎች ይዘን ተገኝተናል ለተወሰኑ ደቂቃዎች አብራችሁን ቆዩ ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን አህጎራዊ ፖለቲካዊ ወቅታዊ ታማኝ መረጃዎችን በፍጥነት ማግኘት ይችላሉ በዛሬው መሰናዷችን በሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ የህጌ በላይነት ተጥሶ የህዝባችን የህይወት ዋስትና እጅግ ተናግቶ ይገኛል ተማሪዎች በትምህርት ገበታቸው ውስጥ በሌሎች ተማሪዎች ከፎቅ ተወርውረው ይገደላሉ ሰሞኑን ሀዋሳ ከተማ ነዋሪ የሆነችው ተወዳጇ ኢንጂነር ዘርፎ ሲያበቁ ወደ ገደል ከተዋት ቆማ ውስጥ ገብታለች የሴቶች ጉዳይ የት ናችሁ የሚመለከታችሁ አካላቶች በሴቶች ጥቃት ላይ ምን እየሰራችሁ ነው አባቷ ኮማ ውስጥ ልጃቸው ገብታ ሲያዩ እንባቸውን መቆ መቆጣጠር አቅቷቸው ገንዘባቸውን በህክምና ጨርሰው ትክዝ ብለው ላያቸው ሰው ልብ ይነካል አባት በእንባ ከራሳቸው አንደበት ያደረሱን መልእክት ለጥንቃቄ ይሆን ዘንድ ትሰሙታላችሁ። ወደ ሌላኛው መረጃችን ስናልፍ በሀገራችን ኢትዮጵያ ከዕለት ተዕለት የሰዎች እገታ እየተበራከተ መጥቷል በእገታው በቀጥታ የተጠቁ ሰዎች ችግር ብቻ ሳይሆን ከትውልድ ትውልድ የሚተላለፍ ረጅም ዋጋን ሊያስከፍል የሚችልም ይሆናል የዛሬ ጠለፋ ደግሞ ከሌላው ጊዜ ይለያል ሌላ ጊዜ በሽፍት ወይም በድርዮች መጠለፍ የተለመደ ቢሆንም የዛሬው ግን የሚለየው መንግስትና ህዝብ የጣለበትን ኃላፊነት ወደ ጎን በመተው ህፃን ልጅ አግቶ ሁለት ሚሊዮን ብር የጠየቀው ፖሊስ ዜና መነጋገሪያ ሆኗል ህፃኗ ልጅ በምን አይነት ሁኔታ ውስጥ ትገኛለች የትና እንዴት ተፈጸመ ትሰሙታላችሁ በሌላኛው መረጃችን ደግሞ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልዑክ ወደ መቀሌ ቢያመራ እጅግ አሳዛኝ ነገር ገጥሟቸዋል ለጸሎት ሲያመሩን በር ተዘግቶባቸው ይህንንም የተመለከቱ የኦርቶዶክስ አማ አማኞች አባቶቻችን ላይ እንደዚህ አይነት ግፍ ይፈጸምባቸዋል ሲሉ ቅሬታቸውን ገልጸዋል ሁኔታውም አስከፊ ነው ሲሉም ተደምጠዋል ይሄ ነገር አንድ እምነት በሚከተሉ ወንድማማቾች ዘንድ የተፈጠረው ነገር አባቶችን አሳዝኗቸዋል ከኤርትራ መንግስት ጋር ሆናችሁም ወግታችሁናል ሲሉ ሲኖዶሱን አውግዘዋል ሙሉውን ተሰሙታላችሁ ከላይ በመግቢያችን ላይ ያስደመጥናችሁን ታታሪዋ ኢንጂነር ከዘረፋት በኋላ ወደ ገደል የወረወራትን ወጣት ልብ የሚነካ ታሪክ እና አንዴ ፖሊስ አመራር ስልጣኑን ተጠቅሞ ህፃን ልጅ አግቶ ገንዘብ የጠየቀውን ዜና ወደ እናንተ ከማድረሳችን በፊት ይህንን መረጃ እናስደምጣችሁ ወደ መቀሌ ያመራው የኢትዮጵያ ኦርቶዶክስ ቤተክርስቲያን ሉክ በከተማው ወዳለው ቅዱስ ሚካኤል ደብር ለጸሎት ቢያመሩ የቤተክርስቲያኑ በር ተዘግቶባቸው ቅዱስነታቸው የመሩት የሰላም ሉክ በር ላይ ጸሎት ለማድረስ መገደዳቸው ተነገረ በጸወ ቅዱስ አቡነ ማትያስ ቀዳማዊ ፓትርያሪክ ራሳ ሊቀነ ጳጳሳ ዘኢትዮጵያ ዘአክሱም ወጨጌ ዘመን ተክለ ሃይማኖት በክልል ትግራይ በጦርነቱ ምክንያት ለተፈናቀሉ ወገኖች እርዳታ ለመስጠትና በትግራይ ከሚገኙ አባቶች ጋር የተፈጠረውን ችግር በውይይት ለመፍታት ማረዳ ወደ መቀሌ ከተማ መግባት መግባታቸው ይታወሳል ቅዱስ ፓትርያርኩ በክልሉ ጊዜያዊ መስተዳደር ፕሬዚዳንት ጌታቸው ረዳ ጋር በሰጡት የጋራ መግለጫ በትግራይ የሚገኙ ብፁ ሊቀነ ጳጳሳት የተፈጠረውን ችግር ወደ ጠረጴዛ መጥተው በውይይት እንዲፈቱ አባታዊ ጥሪ አስተላልፈዋል በዚህ ጊዜ ቅዱስነታቸውን እንደገለጹት ሁኔታው አስከፊ ቢሆንም የመጣ ነው ለመወያየት ነው ቅዱስ ሲኖዶስ በአሁኑ ጉባኤ ይቅርታ ጠይቋል ይህ ከሆነ መወያየት ጥሩ ነው ብለን መተናልም ብለዋል መወያየቱ ክፉ አይደለም ሰው ሀሳቡን ለመግለጽ ሆነ ለመስማማት ላለመስማማት መገናኘት መወያየትም ክፉ አልነበረም ብለዋል መቸም ብፁዋን አባቶች በምን ምክንያት እንደቀሩ እኛ የምናውቀው ነገር የለም ያሉት የቅዱስ ፓትርያሊኩ በጤና ነው ወይስ አውቀው ነው ሳያውቁ ነው አምነውበት ነው ሳያምኑበት ነው የቀሩት የሚለውን እኛ የምናውቀው ነገር የለም ማለታቸውን ዳጉ ጆርናል ዘግቧል አያይዞም ቅዱስነታቸው መወያየት ጥሩ ነበር በመወያየትም ሀሳብን መግለጽ ይቻላል የደረሰውን ችግር መግለጽና ማስረዳቱ አንድ ቁም ነገር ነበር ይሁንም አይሁንም ለማለት ውይይት ጥሩ ነበር የሆነው ሆኖ አልተገኙም በማለት በክልሉ የሚገኙ አባቶች በውይት አለመገኘታቸውን ገልጸዋል ይህ በእንዲህ እንዳለ ቅዱስነታቸው በመቀለ አገረ ስብከት መንበረ ጳጳስና ወደሚገኘው ቅዱስ ሚካኤል ደብር ለጸሎት ቢያመሩ የቤተ ክርስቲያኑ በር ተዘግቶባቸው ቅዱስነታቸው የመሩት የሰላም ልዑክ በር ላይ ጸሎት ለማድረስ ተገደዋል ድርጊቱም የቅዱስነታቸው ድምጽ ግፋን መሆናቸውን ከግምት ውስጥ አለማስገባቱን በላይ አሳዛይ ታሪክም ጠባሳም ሆኖ አልፏል የትግራይ ክልል ጊዜ የመንግስት ፕሬዝዳንት አቶ ጌታቸው ረዳ በበኩላቸው ቤተ ክርስቲያን ዘጊታም ቢሆን ተጎጆዎችን ለመጎብኘት ከብፁ አባቶች ጋር ለመወያየት ልኡኳን መላከዋት ተገቢ መሆኑን ገልጸው ጉዳዩ በውይይት መፈታት እንዳለበት እናምናለንም ብለዋል አያይዞም ይሄ ነገር አንድ እምነት በሚከተሉ ወንድማማቾች ዘንድ አንድ ማህበር ውስጥ ባሉ ዘንድ የሚፈጠር ልዩነት በምክክር ነው መፈታት ያለበት ግን እንደ መንግስት በሃይማኖት ጉዳይ ጣልቃ እንገባም በሃይማኖት መካከል ጣልቃ ማለት በእንዲህ አይነት ምክንያቶች የሚፈጠሩ ልዩነቶች የሚፈጥሯቸውን ጣጣዎች አይመለከቱም ማለት ግን አይደለም ብለዋል እንደ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ህዝብ ግንኙነት መምሪያ ገለጻ የልኡካኑ ብድሩ በትግራይ የሚገኙ ተፈናቃዮች የጎበኘ ሲሆን በጉዞ ዙሪያ መግለጫ ይሰጣል ተብሎ ይጠበቃል መረጃው ተዋህዶ ሚዲያ ማዕከል ነው ወደ ሌላኛው መረጃችን ስናልፍ የአምስት አመት ህፃን በማገት ሁለት ሚሊዮን ብር የጠየቀው ምክትል ሳጅን በ አራት አመት ጽኑ ስርዓት እንዲቀጣ ተወሰነ ጎንደር ከተማ የአምስት አመት ጻን ልጅ በማገት ሁለት ሚሊዮን ብር የጠየቀው ምክትል ሳጅን መልካሙ ገበዬ በ14 አመት ጽኑ ስርዓት እንዲቀጣ መወሰኑን የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት አስታውቋል ተቀሳሹ ጥር ቁጥር 7 ከጠዋቱ 4 ሰዓት ሲሆን ጎንደር ከተማ አቀበሌ 18 ሸዋ በር ከተባለው ልዩ ቦታ ከግል ተበዳይ ሕፃን ፍቅርተ እናት ዓለም ፀሐይ አየልኝ መኖሪያ ቤት ድረስ በመሄድ የአምስት ዓመት ሕፃን ፍቅርተ ብርሃኑን ጫማ ልግዛልሽ በማለት አታለው ጠልፎ መውሰዱን ተገልጿል የፖሊስ አባሉ ሕፃኗን ጠልፎ ከወሰደ በኋላ ጥር 10 2015 ለቤተሰቦቿ በመደወል ህፃኗን ከጎንደር ከተማ ወደ ሌላ ቦታ ሳልወስዳት 2 ሚሊዮን ብር ክፈሉ ሲልም ጠይቋል የህፃኗ እናትና አባት በኢትዮጵያ ንግድ ባንክ 700 ሽብር ሺብር ከከፈሉ በኋላ በቀን የካቲ 3 2015 ወልዲያ ከተማ ንግድ ባንክ ብር ሊያወጣ ሲል በፖሊስ ቁጥጥር ስር ውሏል በዚህም ህፃን ፍቅር ተብርሃኑ ወልዲያ ከተማ ውባንቺ በላይ በተባለ መኖሪያ ቤት ለ29 ቀን ያክል ተደብቃ የተገኘ ሲሆን የጎንደር ከተማ ሶስተኛ ፖሊስ ጣቢያ በተከሳሽ ላይ በሰው በሰነድ በኤግዚቢት ማስረጃ መሰረት አድርጎ ምርመራ ጣርቶ ለማዕከራዊ ጎንደር ዞን ፍትህ መምሪያ ልኳል የዞኑ አቃቢ ህግ መዝገቡን መርምሮ 1996 የተደንገገውን የወጣውን ኢፌድሪ የወንጀል ህግ በመጥቀስ ክስ መስርቶ ለማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት በማቅረብ ሰኔ 30 2015 በዋለው የወንጀል ችሎት 14 አመት ጽኑ ስርዓት እንዲቀጣ መወሰኑን የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት ገልጿል። በወንጀለኛው የባንክ አካውንት የተገኘው 80 ሺህ ብር ለግል ተበደዮች መመለሱን ፍርድ ቤት አመላክቷል። እናንተ ደጋግ ኢትዮጵያውያን ሼር አድርጉላቸው የዩኒቨርሲቲ ተማሪዋን ዘርፈው ወደ ገደል ወርውሯታል ወጣት ሄለን ታሊሞስ ወሎም የሚያውቃት የሚመሰክርላት የዋህ ቀን ለታናንሾቿ ሳይቀር ነገር የምታዝን እግዚአብሔርን የምትፈራ በቤተሰቦቿም በጓደኞቿም የተወደደች የተመሰገነች ልጅ ናት ሄደን በ2013 ከሐዋሳ ዩኒቨርሲቲ በኤሌክትሪካል ምህንድስናና በጤና መኮንነት የመጀመሪያ ዲግሪዋን ጨርሳለች ሁለተኛ ዲግሪዋን በሐዋሳ እየተማሪ ሳለ አንድ ቀን ለመዝናናት ከተማሪ ጓደኞቿ ጋር ታቦር ተራራ በሄደችበት የቀንገዶሎ በዘራፊዎች እጅ ትወድቃለች ያላትን ሁሉ ወስደው ከተራራው ወደታች ታች ገፍትረው ጣሏት ከፍተኛ ጉዳትም ደረሰባት ሐዋሳ ሪፈራር ሆስፒታልም ገባች አሁን ሄለን ማ ውስጥ ናት ከሰኔ 4 ቀን ጀምሮ 2015 ለቤተሰቦቹ ህክምና ወጪ ከአቅማቸው በላይ ሆነ እናንተ ደጋግ ኢትዮጵያውያን ይህችን ወጣት ለማዳን አንረባረብ ታሊሞ ስታደሰም የኢትዮጵያ ንግድ ባንክ 28 በአባቷ በተከፈተ አካውንት መርዳት መደገፍ ትችላላችሁ ለመልካምነት መቼም ረፍዶ አያውቅም ወደ ሌላኛው መረጃችን ስናልፍ በጽው ጠቅላይ ስራ አስኪያጅን በተመለከተ በትግራይ ተፈናቃዮች የተደረገውን መሰረተ ቢስ ውንጀላ ፈጾም ከእውነት የራቀነው ነው ሲል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አስታወቀች ብጹብ አቡነ አብርሃም ወደ አስመራ ተጉዘው ከፕሬዚዳንት ኢሳያስ አፈወርቂ ጋር የተገናኙት ሁሉም ኢትዮጵያዊ በኤርትራ በኢትዮጵያ ስምምነት በተደሰቱበት ማግስት የተፈጠረውን ሰላምና እርቅ እውቅና ለመስጠት በተደረገ ስነ ላይ ለመገኘት የአማራ ክልል ልዑክ በመሆን መጓዛቸው በቀጥታም ሆነ በተዘዋዋሪ ከትግራይ ጦርነት ጋር ገነኙነት የለውም ብጹነታቸው ወደ አስመራ በተጓዙበት ወቅት በተመሳሳይ ጊዜ ውስጥ የትግራይ ክልል የወቅቱ ፕሬዚዳንት ዶክተር ደብረጽዮን ገብረ ገብረ ሚካኤል በሐሳብ ተደረገው ስብሰባ ላይ ዶክተር አብይ አህመድ የፌዴሪ ጠቅላይ ሚኒስትር ከኤርትራ ጋር ሰላም እንዲፈጠር በአጭር ጊዜ ውስጥ ያደረጉትን ጥረት በማሞገስ እውቅና በሰጡ ማግስት ብፁዕነታቸው አስመራ መገኘታቸው በምን መመዘኛ ወንጀል ሊሆን ቻለ የአክሱም ሐውልትን በስጦታ ማበርከትስ ከኢትዮጵያ መገለጫዎች ቅርሶች አንዱን ከማበርከት የዘለለ ሌላ ትርጉም እንደምን ሊሰጠው ይችላል የለቆኖ ከጦርነቱ አስቀድሞ ችግር እንዳይፈጠርና ጦርነት እንዳይቀሰቀስ በብፁዕነታቸው አሳሳቢነት በአማራና በትግራይ ክልል ላዊ መንግስት በኩል የሰላምና የአንድነት ውይይት እንዲካሄድ የተደረገው ጥረትን በትግራይና በፌዴራል መንግስት መካከል ጦርነት እንዳይቀሰቀስ ለማድረግ በጾነታቸው ያቀረቡት ሀሳብ በራሳቸው በትግራይ ክልል አባቶች ተኝነት ፌዝ የተሞላበት ትችት ሳይሳካ መቅረቱን የቅዱስ ሲኖዶስ አባላት የሚያውቁት ሀቅ ነው በጾነታቸው የመንበረ ፓትሪያሊክ ጠቅላይ ቤተ ክህነት ስራ አስኪያጅ ከመሆናቸው በፊት ጦርነቱን ተከትሎ በአዲስ አበባ ሀገረ ስብከት አንዳንድ የትግራይ ሊቃውንት ተወላጆች የደረሰባቸውን የስራ መፈናቀል ሲያቀርብ በተመለከተም የቆሚ ሲኖዶስ አባል በነበሩበት ጊዜ ሊቃውንቱና የትግራይ ተወላጆች ወደ ስራ ደሞዛቸው እንዲመለስ ከፍተኛ ዋጋ የከፈሉና ውሳኔው እንዲወሰን ያደረጉት ታሪካዊ ተጋድሎ ለምን ተረሳ ከዚህ ጋር ተያይዞ በወቅታዊ ሁኔታ የሚታሰሩ የትግራይ ተወላጆች በመከላከል የታሰሩትን በመጠየቅ በማስፈታት ለፈጸሙት ተጋድሎ እውቅና መንፈግስ ምን ይሉታል ጠቅላይ ስራ አስኪያጁ ከሆነ በኋላ በቋሚ ሲኖዶች ደረጃ አስቀድመው የወሰናቸው ውሳኔዎች በተሟላ ደረጃ እንዲፈጽሙ ለማድረግ ካደረጉ ጥረት በተጨማሪ በችግሩ ምክንያት ያለ ደሞዝና ያለ ስራ የተቀመጡ የክልሉ ተወላጆች ሊቃውንት በአስቸኳይ ስራ እንዲሰጣቸው ደሞዛቸው ከቆመበት ጊዜ ጀምሮ እንዲከፈላቸው በማድረግ እያደረጉት ያለው ተጋድሎ በትግራይ በኩል ጆሮ ዳባ ልበስ ቢባልም በአዲስ አበባ የሚገኙ የክልሉ ተወላጆች የሚመሰክሩት ሀቅ ነው አሁንም በትግራይ አባቶች በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መካከል ያለው ችግር ቀኖና ቤተ ክርስቲያን በጠበቀ መልኩ በሰላማዊ መንገድ እንዲፈታ ቅዱስ ሲነዶስ ይቅርታ እንዲጠይቅና የስምምነት አመቻሽ ኮሚቴውም ስራው የተሳካ ውጤታማ በሆነ መልኩ ማከናወል እንዲችል በማድረጉ ረገድ በሚገባ ኃላፊነታቸውም ፈጹም ተቋማዊ በሆነ መልኩ በመወጣት ላይ ያሉ ጠንካራ አባት ናቸው ይህን ሁሉ ተቋማዊ ተጋድሎ በቀንነት በኃላፊነት መንፈስ የሚፈጽሙ አባትን ባልተገባ መንገድ መውቀስና መወንጀል ታዲያ ምን ይሉታል ዛሬ በትግራይ የተደረገው የብጹ ቅዱስ ፓት ትያኒኩና ይኩና የብፁ አበው ሊቀነ ጳጳሳት ጉዞን ተከትሎ ተፈናቃዮች ወገኖች በመወከል በተላለፈው መልእክት ላይ የተገለጸው በምንም መመዘኛ ብፁ ጠቅላይ ስራ አስኪያጁን የማይወኩል ስብዕናቸውን የማይገልጽና የማይመለከታቸው መሆኑን ለመግለጽ እንወዳለን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ህዝብ ግንኙነት መምሪያ ወደ ሌላኛው መረጃችን ስናልፍ ከሰሞኑ በኦሮሚያ ክልላዊ መንግስት በአዳማ ከተማ አስተዳደር ህዝብ ቆጠራ የሚል ስያሜ የተሰጠው የነዋሪዎችን መረጃ የመሰብሰብ ስራ በርካቶች ዘንድ ግርታን መፍጠሩ ዋዜማ ካነጋገረቻቸው የከተማው ነዋሪዎች ተረድታለች ስማቸውን መግለጽ ያልፈለጉ አንድ የአዳማ ከተማ ነዋሪ ለዋዜማ ሲናገሩ ከቀበሌ ነው የመጣ ነው የህዝብ ቆጠራ እያደረግን ነው ያሉ ሰዎች የቤተሰባቸውን ብዛት ብሔር ሃይማኖት የቤተሰባቸውን የጾታ ተዋጽኦ እና እድሜ ተጠይቀው መረጃ እንደሰጡም ገልጸዋል ሆኖም ነገሩ ግርታና ስጋትን እንደፈጠረባቸውም አልሸሸጉም ሌላው የከተማዋ ነዋሪ በበኩላቸው በተመሳሳይ የእሳቸውና የቤተሰባቸውን ህይወት የብሔር እንዲሁም ሌሎች መረጃዎች ከቀበሌ ለህዝብ ቆጠራ መጣን ላሉ ሰዎች መናገራቸውን ግን ደግሞ ሁኔታው ግን ግራጋቢ እንደሆነባቸው ገልጸዋል ሲጀመር የህዝብ ቆጠራ በክልል ደረጃ ይካሄዳሉ የሚል ጥያቄ ያነሱት ግለሰቡ መረጃው የተፈለገው ለመሠረተ ልማትና መንግስታዊ አገልግሎቶች ለማስፋፋት ከሆነስ ብሔርና ሃይማኖትን መጠየቅ ለምን አስፈለገ ሲሉ የተፈጠረባቸውን ግርታ ያስረዳሉ ከሰሞኑ በከተማዋ የመኖሪያ ቦታ ካርታን ለማስተካከል በሚል ከነዋሪዎች እየተጠየቀ ካለው ክፍያ ጋር በማያያዝ ሁኔታውን አዲስ ከተመሰረተው የሸገር ከተማ የመፈናል መፈናቀል እንቅስቃሴ ጋር በማገናኘት ምቾት እንደነሳቸው ጨምረው ነግረውናል ይህንን መሰሉ ስጋት ውጅምብር የበርካታ አዳማ ከተማ ነዋሪዎች ጥያቄ መሆኑን መረዳት ተችሏል ዋዜማ በጉዳዩ ላይ የአዳማ ከተማ አስተዳደር የመንግስት ኮሚኒኬሽን ጽፈት ቤት ኃላፊ አቶ ሙልጌታ ቃበቶን ማብራሪያ ጠይቃለች አቶ ሙልጌታ አዳማ ከተማ አስተዳደር በከፍተኛ ደረጃ እየሰፋይ ስለሆነ ይህንንም ተከትሎ አዲስ የከተማና ወረዳ አወቃቀር እየተሰራ ስለሆነ ቆጠራው ለዚያ መዋቅር እንዲያግዝ ታስቦ ነውም ብለዋል ያ ክልላዊ መንግስት በቅርቡ ይፋ እንዳደረገው የአዳማ ከተማ አስተዳደር በዙሪያው ያሉ የአዳማ ወረዳ ገጠሮችን አካቶ 24 ቀበሌዎች እንዲሁም ወንጂና ሶደሬ ከተሞችን በማካተት በጥቅሉ በስድስት ክፍለ ከተሞችና 19 ወረዳዎች እየተዋቀረ መሆኑን የጽህፈት ቤት ኃላፊው አስታውሰዋል ከዚህ በኋላ የቀበሌ መዋቅር አዲስ በሚፈጠረው የአዳማ ከተማ አስተዳደር እንደማይኖር የነገሩን አቶ ሙልጌታ ቃበቶ እየተደረገ ያለው ቆጠራ እያንዳንዳቸው ቀበሌዎች ወረዳ ለመሆን በቂ ህዝብ ይኖራቸው አይኖራቸው ለመለየት ና የህዝብ ቁጥር የሚያሟሉ ቀበሌዎች ወደ ወረዳ እንዲያድጉ የማያሟሉ ደግሞ ከሌላ ቀበሌ ጋር ተቀላቅለው ወረዳ እንዲሆኑ ለማስቻል እንደሆነ አስረድተዋል ታዲያ የወረዳና የክፍለ ከተማ መዋቅር ለመስራት ነዋሪዎችን ብሔርና ሃይማኖትን መጠየቅ ምን ይጠቅማል ስትል ዋዜማ ለአቶ ሙልጌታ ጥያቄ ያቅርባለች አቶ ሙልጌታም ለጥያቄው ምላሽ ሲሰጡ ብሔርና ሃይማኖት እየተጠየቀ ያለው እግረ መንገድ መረጃ ለመሰብሰብ ለየትኛውም አካልና በየከተማ ክፍለ ከተማና ወረዳ ለሚመደቡ አመራሮች በስራቸው ያለ ነዋሪን የብሔር የሚያኑት የጾታና እድሜ ስብጥር መረጃ ለማዘጋጀት እንጂ ምንም ሌላ የፖለቲካ አጀንዳ የለውም። ከወቅታዊ ነገሮች ጋርም አያይዞ መስጋትም በፍጹም አይገባም ብለዋል። አቶ ሙልጌታ የአዳማ ከተማ አስተዳደር አዲስ የምታካትታቸው አካባቢዎችን ጨምሮ እስከ ሺህ ሄክታር ስፋት ስለሚኖራት ቆጠራውን ለሚሰራው መዋቅር የሚረዳ መሆኑን የአዳማ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት ኃላፊ አቶ ሙልጌታ አስረድተዋል መረጃው የዋዜማ ሬዲዮ ነው ወደ ሌላኛው መረጃችን ስናል የአዲስ አበባ ከተማ ለስድስት ወራት የቤት ክራይ ጭማሪ ማድረግ የማይቻል መሆኑን አስታውቋል የአዲስ አበባ ከተማ አስተዳደር ለሚቀጥሉት ስድስት ወራት የቤት ክራይ ጭማሪ ማድረግ እንዲሁም ተከራይ ማስወጣት የማይቻል መሆኑን አስታውቋል የከተማ አስተዳደሩ ካቢኔ የኑሮ ውድነቱ ዝቅተኛ ገቢ ያላቸው የከተማ ነዋሪዎች ላይ የሚያሳድረውን ጫና ለመቀነስ የቤት ክራይ ጭማሪ እንዳይደረግ በተለያዩ ተከታታይ ጊዜያት ውሳኔ ማሳለፉን አስተዳደሩ አስታውሷል በቀጣይም በግል ከሚደረግ ስምምነቱ ማንኛውም አከራይ ለሚቀ የሚቀጥለው ስድስት ወራት የበኪራይ ጭማሪ ማድረግ እንዲሁም ተከራይ ማስወጣት የማይቻል መሆኑን መግለጹን የከተማ አስተዳደር ከንቲባ ጽፈት ቤት መረጃ ያመለክታል የሱዳን ጦር በአዲስ አበባው የኢጋድ ስብሰባ አልተሳተፈም የምስራቅ አፍሪካ በየነ መንግስት ኢጋድ በሱዳን ወቅታዊ ሁኔታ ዙሪያ ትናንትና አዲስ አበባ ምክክር አድርጓል ተፋላሚ ኃይሎች በስብሰባው ላይ እንደሚሳተፉ አረጋግጠው የነበረ ቢሆንም ተወካዩን የላከው የፈጥኖ ደራሽ ኃይሉ ብቻ ነው የሱዳን ጦር ተወካይ አዲስ አበባ ቢገቡም በምክክሩ ላይ አልተሳተፉም ማለታቸውን ፍራንስ 24 ዘግቧል የሱዳን የውጭ ጉዳይ ሚኒስተር ትናንትና ባወጣው መግለጫ የአራት የውሽ ኢትዮጵያ ኬንያ ደቡብ ሱዳን ና ጅቡቲ ስብሰባውን የሚመሩት የኬንያው ፕሬዝዳንት ዊሊያም ሮቶ በሌላ ካል ተተኩ ጦሩ በስብሰባው ላይ እንደማይሳተፍ ነው ያስታወቀው ፕሬዚዳንቱ ለፈጥኖ ደራሽ ኃይሉ ያደላሉ የሚለው ቀሳ ከሱዳን ጦር ተደጋግሞ ተሰምቷል ኢጋድ በበኩሉ የሱዳን ጦር በስብሰባው ላይ እንደሚሳተፍ አረጋግጦ ሳይሳተፍ በመቅረቱ እንዳዘነ ገልጿል የፖለቲካ አማካ ካሪያቸውን ወደ አዲስ አበባ የላኩት ጀነራል ሙሐመድ ሐምዳን ደጋሎ ጦሩ በስብሰባው ላይ አለመሳተፉን ኃላፊነት የጎደለው ባህሪ ብለውታል የአራቱ ሀገራት መሪዎች በቀጣይ ተፋላሚዎች ጀነራሎቹ ፊት ለፊት ለማገናኘት ከፍተኛ ጥረት እንደሚያደርጉ ባወጡት የጋራ መግለጫ ተቆመዋል ተፋላሚዎቹ በአፋጣኝ ግጭት አቁመው ዘላቂ የተኩስ ማቆም ስምምነት ላይ እንዲደርሱም ነው የጠየቁት ኢጋድም የአፍሪካ ህብረት የምስራቅ አፍሪካ ተጠባባቂ ኃይልን ወደ ሱዳን እንደሚያሰማራ ሊጠይቅ እንደሚችልም ነው ይፋ ያደረገው ተጠባባቂ ኃይሉ በጦርነት ከፍተኛ ጉዳት እየደረሰባቸው ያሉ ንጹሃንን ለመጠበቅና የሰብአዊ ድጋፎችን ያለገደብ እንዲንቀሳቀሱ ያግዛልም ተብሎ ታምኖበታል